بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد فسلام الله عليكم ورحمته وبركاته ود يتجويد تمرت تاكت حتى يتشاكين دمنا الله الله سبحانه وتعالى فقاد زارم دقامي تقنيتنا إن شاء الله يزاري وتمرت تاكين بإذن الله በስለ አህካመ ኑን ሳኪና ወተንዊን ወይም የኑን ሳኪና ና የተንዊን አነባበብ የሆነውን ነው። ኑን ሳኪና ና ተንዊን ባለፈው ደርሳችን ምን ማለት እንደሆነ አጠር ባለመልኩ ታሪፋቸውን አይተናል። ዛሬ ደግሞ ብኢድኒላህ ከኑን ሳኪናንም ከተንዊን አቀራር የሆነውን አንደኛውን ወስደን እንምናይ ይሆናል ብኢድኒላህ። ኑን ሳኪና ና ተንዊን አራት አይነት አነባበብ አላቸው። ኑን ሳኪና የምትባለው እዚህ ላይ ተቀመጠችው። ተንዊን እንደዚሁ ፈትሐቴን ከሳቴን ዶማቴን። ኑን ሳኪና እንደዚሁም ተንዊን አራት አይነት አነባበብ አላቸው። ከአራቱ የመጀመሪያው ወይንም አንደኛው አልኢዝሃር ነው። አንደኛው አልኢዝሃር ነው። መጀመሪያው አልኢዝሃር። አልኢዝሃር ማለት ወደ አነባበቡ ከመግባታችን በፊት አልኢዝሃር የሚለውን ትርጓሜ እንመልከት። ኢዝሃር ማለት በቋንቋ ገለጻ ኢዝሃር ማለት አልኢዝሃሩ ሁወ ሉገተን አልበያን፣ ግልጽ ማድረግ ወይንም ይፋ ማድረግ ማለት ነው በቋንቋ ትርጓሜው። ኢዝሃር በእስጢላህ ደረጃ ወይንም በተጅዊድ ምሁራኖች ገለጻ ደግሞ ሲተረጎም ኢኽራጁ ኩሊ ሐርፊን ሚን መኽረጂሂ ሚን ገይሪ ዝያደትን ፊል ጉና ማለት ነው። ኢኽራጁ ኩሊ ሐርፊን ሁሉንም ፊደላቶችን ማውጣት ነው። ኩሊ ሐርፊን ሚን መኽረጅሂ በመውጫ በየመውጫ ቦታቸው ማለት ነው። ሚን ገይሪ ዝያደትን ፊል ጉና ምንም አይነት ተጨማሪ ጉና ካለማምጣት ጋር ማለት ነው። ስለዚህ ምንም ተጨማሪ ጉና ሳናመጣ በቦታቸው ፊደላትን ማውጣት ይህነ ኢዝሃር ይባላል በተጅዊድ ምሁራኖች ገለጻ ማለት ነው። ከኑን ሳኪና እንዲሁም ከተንዊን በመቀጠል ከኑን ሳኪና እንዲሁም ከተንዊን በኋላ ስድስት ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና በግልጽ ን ብለን እናነባለን። ኑን ሳኪና ከኑን ሳኪና እንዲሁም ከተንዊን በኋላ የኢዝሃር ፊደላቶች የሚባሉ አሉ። ስድስት ፊደላቶች ማለት ነው። እነሱም እንያቸው ፊደላቶቹን። የኢዝሃር ፊደላቶች የሚባሉት አንደኛ አልሀምዝ፣ ሁለተኛ አልሃ፣ ሶስተኛ አልዓይን፣ አራተኛ አልሓ፣ አምስተኛ አልገይን፣ ስድስተኛ አልኻ። እነኚህ ስድስት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘውን ኑን ሳኪና በግልጽ ን ብለን እናነባለን ማለት ነው። ከኑን ሳኪና እንዲሁም ከተንዊን በኋላ እነኚህ ስድስት ፊደላቶች በሚመጡ ጊዜ እነኚህ ስድስት ፊደላቶች ኢዝሃር እንዲሆኑ ምክንያት ሲሆኑ ለምን ኢዝሃር ሆነ? በእነኚህ ፊደላቶች ከኑን ሳኪና እንዲሁም ከተንዊን በኋላ ሲመጡ ለምን ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና በግልጽ እናነባለን? ምክንያቱም ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና መውጫ ቦታ እና የእነኚህ ፊደላቶች የስድስቱ ፊደላቶች መውጫ ቦታ ስለሚራራቅ ነው። መውጫ ቦታውንም ከአሁን በፊት እንደተነጋገር ነው ኑን ሳኪናም ሆነ ኑን ሙትሐሪክ የምትወጣው በጠረፈ ሊሳን ነው። በጠረፈ ሊሳን በምላሳችን ጫፍ የምትወጣ ሲሆን እነኚህ ስድስት ፊደላቶች የሚወጡት ደግሞ በጉሮሮ ነው። ስለዚህም የምላስ ጫፍና ጉሮሮ ርቀት ስላላቸው ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና በቦታዋ እንዳናወጣት የሚያደርግ ምክንያት ባለመኖሩ ነው ግልጽ አድርገን እንድናነብ የተገደር ነው ማለት ነው። ስለዚህ ምንጊዜም ከኑን ሳኪና በኋላ እንዲሁም ከተንዊን በኋላ እነኚህ ስድስት ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና
በግልጽ ን ብለን ማንበብ ይኖርብናል ማለት ነው። በግልጽ ን ብለን ማንበብ ይኖርብናል። ጠይብ ኑኒ ሳኪናን እንዲሁም የኢዝሃርን ፊደላቶች በአንድም ቃል ተጣምረው እናገኛለን፣ በሁለትም ቃል ተለያይተው እናገኛለን። ይህም ሲባል ኑኒ ሳኪና ከቃሉ መጨረሻ ላይ ስትመጣ የኢዝሃር ፊደላቶች ደግሞ ከሁለተኛው ቃል መጀመሪያ ፊደል ሆኖ እናገኘዋለን። ምሳሌ እንመልከት። በአንድ ቃል ላይ ምሳሌ አንዓምተ የሚለውን ብንወስድ፣ ምሳሌ አንዓምተ፣ በአንድ ቃል አንዓምተ። አንዓምተ እዚህ ላይ ኑን ሳኪና እናገኛለን። አንዓምተ ስንል ኑን ሳኪና እዚህ ላይ አለ፣ ከዛም አይን ፈትሓ አለ። እዚህ ላይ ኑን ሳኪና አለ። ከኑን ሳኪና በመቀጠል የመጣው ፊደል ማን ነው? አይን ነው። አይን ደግሞ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናን እንደዚሁም የኢዝሃርን ፊደል በአንድ ቃል ተሰብስበው እናገኛለን። አንድ ቃል የሚባለው አንድ ትርጉም ያለው ቃል ማለት ነው። አንዓምተ ያለው ሌላው በሁለት ቃል የሚለውን ስናይ ሁለት ቃል መን ዓሚለ የሚለውን መውሰድ ይችላል፣ ወይንም ሚን ኸውፍ የሚለውን መውሰድ እንችላለን። ምሳሌ ሚን ኸውፍ የሚለውን ስንወስድ ሚን ኸውፍ እዚህ ላይ ኑን ሳኪን አለ። ከኑን ሳኪና በመቀጠል የመጣው ፊደል ኸውፍ ማነው? ኻ ነው። ስለዚህ ከኑን ሳኪና በኋላ ኻ ስለመጣ እንደዚሁም ኢዝሃር ነው የሚሆነው። ከመጀመሪያው ቃል ሚን አንድ ቃል ነው፣ ኸውፍ ሌላኛ ቃል ነው። ከመጀመሪያው ቃል መጨረሻ ፊደል ኑን ሳኪና እናገኛለን። ከሁለተኛው ቃል መጀመሪያ ፊደል ደግሞ ኻ የኢዝሃርን ፊደል እናገኛለን። ስለዚህ በኑን ሳኪና ጊዜ ኑን ሳኪናንና የኢዝሃርን ፊደላት በአንድም ቃል በሁለትም ቃል ተጣምረው እናገኛለን ማለት ነው። ሌላው እያንዳንዳቸውን ቢኢዝኒላህ ምሳሌ እናያለን ማለት ነው። ኢንሻአላህ ምሳሌ እናያለን ኢንሻአላህ እያንዳንዳቸውን ቢኢዝኒላህ ከኑኒ ሳኪና እንዲሁም ከተኑን በመቀጠል የኢዝሃር ፊደላቶች እነኚህ ስድስት ፊደላቶች በሚመጡ ጊዜ ምንጊዜም ግልጽ አድርገን እናነባቸዋለን ብለናል። ኑኒ ሳኪናና በተኑኝ ተወክላ የምትገኘው ኑን ሳኪና። ምሳሌ ሱረቱል ኢኽላስ ላይ ወለም የኩን ለሁ ኩፍወን አሐድ መጨረሻው የሱረቱል ኢኽላስ መጨረሻው አያት ላይ ነው። ኩፍወን አሐድ ስንል ኩፍወን አሐድ እዚህ ላይ ዋው እናገኛለን። ከዋው ላይ ምን እናገኛለን? ተንዊን ፈትሐተይን አለ። ከሱ በመቀጠል የመጣው ፊደል ሐምዝ ነው። ሐምዝ ነው። ስለዚህ ከተንዊን በመቀጠል ሐምዝ ስለመጣ ኑን ተንዊንን በተንዊን ተወክላ የምትገኝ ኑን ሳኪና ምን ማድረግ አለብን ማለት ነው? በግልጽ ን ብለን ማንበብ ይኖርብናል። እሱም ኩፍወን ብለን ን ብለን ማንበብ ይኖርብናል ማለት ነው። ይህ በተንዊን ምሳሌ ነው። በኑን ሳኪና ማየት ይቻላል። በኑን ሳኪና መሰለን ወንሐር ምሳሌ ወንሐር ስንል እዚህ ላይ እንደምትመለከቱት ኑን ሳኪና እናገኛለን። ኑን ሳኪና ከሱ በመቀጠል የመጣው ፊደል ሐ ነው። ሐ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናን በግልጽ ን ብለን ወንሐር አንችልም አስለን። ስለዚህ ምን ማድረግ አለብን? ወን ን ብለን በግልጽ ኑን ሳኪናን ልናነብ ይኖርብናል ይገባል። እንደዚሁም ደግሞ በተንዊን ተወክላ የምትገኝ ኑን ሳኪናም ከተንዊን በመቀጠል የኢዝሃር ፊደል ሲመጣ በግልጽ ን ብለን ማንበብ ኩፍወን ብለን ማንበብ ይኖርብናል ማለት ነው። ስለዚህ ምንጊዜም ከኑን ሳኪና እንዲሁም ከተንዊን በመቀጠል እነኚህ ስድስት ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ን ብለን
ማንበብ ይኖርብናል። በዚህ ቃይዳውን ማወቅ ብቻ በቀላሉ ያው መረዳት እንችላለን። ነገር ግን በቁርአን ውስጥ ማለትም በሙስሐፍ ላይ ኢዝሃርን በቀላሉ መለየት የምንችልበት ምልክት አለው። እሱም አላማቱል ኢዝሃሪ ፊል ሙስሐፍ ይላል። እሱም ምልክቱ ምንድን ነው? ከኑን ሳኪና ላይ የሱኩን ምልክት በላይ የምታወቀው የሱኩን ምልክት እኛ ጋር የምትታወቃለች የሱኩን ምልክት የምትባለዋን እሷ ይቺ ሱኩን ምልክት ከመጣች፣ እንደዚሁም ደግሞ ሁለት ፈትሓ ሁለት ከስራ እንዲሁም ሁለት ዷማዎች በዚህ መልኩ ከመጡ ተጣምረው መስመራቸው እኩል ሆኖ ከመጣ በቀላሉ ይህን ኢዝሃር ነው ብለን መለየት እንችላለን። ሌላ ነገር ከማየት በፊት ከኑን ሳኪና በኋላ የመጣው ፊደል ካለማየት ማለት ነው በኑን ላይ ያለውን ምልክት እንደዚሁም ሁለት ፈትሓ ሁለት ከስራ ሁለት ዷማዎች ቅርጻቸውን ብቻ በማየት ይህን ኢዝሃር ነው ብለን መለየት እንችላለን። ምልክቱ ምንድነው? ከኑን ላይ የሱኩን ምልክት የምትባለዋን ይችን የሱኩን ምልክትና እንደዚሁም ደግሞ ሁለት ፈትሓዎቹ መስመራቸው እኩል ሆኖ እናገኛለን። ከስራተይኖቹም ደግሞ መስመራቸው እኩል ሆኖ እናገኛለን። ዷማተይኑ ደግሞ ልክ በዚህ መልኩ እናገኛለን ማለት ነው። ይህ በዚህ መልኩ ሲመጣ በሙስሐፍ ላይ ይህን ኢዝሃር ነው ብለን በቀላሉ መለየት እንችላለን። ምሳሌ ሱረቱል ከውሰር ላይ ወንሐር የሚለውን እንመለከት። ምሳሌ እዛው ገልጣችሁ እዩ። አጫጭር ምዕራፎች ናቸው፣ በቀላሉ መውጣት ስለምትችሉ ብዬ ነው። ወንሐር የሚለው ምሳሌ ስናይ ወንሐር ከሚለው ላይ ወንሐር እዚህ ላይ ኑን ሳኪና አለ። ከኑን ሳኪና ላይ ምን ምልክት እናገኛለን? የዚችን አይነት የሱኩን ምልክት እናገኛለን። ይችን ሱኩን ብቻ በማየት ይህን ኢዝሃር ነው ብለን በቀላሉ መለየት እንችላለን። ለማረጋገጥ ከፈለግን ግን ከኑን ሳኪና በኋላ የመጣው ፊደል ማን ነው? ሐን የመጣው ሐይማ ፊደል ነው፣ የኢዝሃር ፊደል ነው። ስለዚህ ምንድን ነው ማለት ነው? በምልክቱ ብቻ መለየት እንችላለን ማለት ነው። ሌላው ሁለት ፈትሓቴን ሁለት ከስራቴን እንዲሁም ሁለት ዷማቴን እኩል ሲሆኑ እንዲህ ብለናል። ምሳሌ ብንወስድ አሁንም ኩፍወን አሐድ የሚለውን እንመልከት። ኩፍወን አሐድ የሚለው ሁለት ፈትሓዎቹ መስመራቸው እኩል ሆኖ ነው የተጻፉት። ኩፍወን አሐድ የሚለው እዚህ ላይ ዋው ላይ ሁለት ፈትሓዎች ምንድን ናቸው? መስመራቸው እኩል ሆኖ ነው የተጻፈው። ለማረጋገጥ ግን ከተባለ ከሱ በመቀጠል የመጣው ፊደል ማን ነው? ሐምዝ ነው። ከሱ በመቀጠል የመጣው ፊደል ማን ነው? ሐምዝ ነው። ስለዚህ ሐምዝ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ከተንዊን በመቀጠል የመጣው ፊደል ሐምዝ ስለሆነ መለየት እንችላለን። እንደዚሁም ደግሞ ሁለት ፈትሓቴኖቹ መስመራቸው እኩል በመሆናቸው ብቻ ደግሞ ይህን ኢዝሃር ነው ብለን መለየት እንችላለን። ለማረጋገጥ ከፈለግን ምንጊዜም ከኑን ሳኪና እንዲሁም ከተንዊን በመቀጠል የመጣውን ፊደል መመልከት ነው። ስለዚህ ምልክታቸው በኢዝሃር በቁርአን ውስጥ ይህንን ይመስላል ማለት ነው። እና ኢንሻአላህ እናንተ በዚህ መሰረት ምሳሌዎችን መስራት ትችላላችሁ። ዷማተይኖቹን ምሳሌ ግራ እንዳይገባችሁ ዷማተይኖቹን ማየት እንችላለን። ሱረቱል ቀድር ላይ ማለት ነው። ሰላሙን ሂየ የሚለው መመልከት እንችላለን። ሰላሙን ሂየ የሚለው ሱረቱል አልቀድር መጨረሻው ላይ ሰላሙን ሂየ ሰላሙን ሂየ ይላል። እዚህ ላይ ሚም ላይ ማለት ነው የዶማቴን ምልክት እናገኛለን። የዶማቴን ምልክቶቹም በዚህ መልኩ የተጻፈ ነው። ምልክቱ በዚህ መልኩ የተጻፈ ነው። ዶማቴን ምንጊዜም በዚህ መልኩ ተጽፎ ከመጣ የማን ምልክት ነው ማለት ነው? የኢዝሃር ምልክት ነው። ለማረጋገጥ ከፈለግን ከሱ በመቀጠል የመጣውን ፊደል ማየት ነው። ከሱ በመቀጠል የመጣው ፊደል ማን ነው? ሀ ነው። ሀ ደግሞ የማን ፊደል ነው? የኢዝሃር ፊደል ነው። ኢንሻአላህ በዚህ መልኩ እናንተ ሰፊ የኢዝሃርን ግጋቶች ታገኛላችሁ። በዚህ መልኩ ኢንሻአላህ ለመለማመድ ሞክሩ። ጀዛኩሙላሁ ኸይረን። እንግዲህ የመጀመሪያውን የኑን ሳኪናና የተንዊን አቀራር እናያየ ነው። በሚቀጥለው ሁለተኛው የኑን ሳኪናና የተንዊን አቀራር እስከምንገናኝ በደህና ሰንብቱ እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።